አስተልም ስሜ ሰላማት ገብረአምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው ኮርሶች ናቸው። አጫጭር ሚኒ ኮርስ። ይሄ አንድ ቪዲዮ ነው። ስለ ኢንተርቴይንመንት እና ኢንዱስትሪ ነው የምናወራው። አርት ኤንድ ኢንተርቴይንመንት ኢንዱስትሪ የሚባለውን እዚህ ጋር ሚውዚክ ቲያትርም ጨምረዋል። ሚውዚክም የራሱ ትንሽ ግሩፕ ስላለው እና ቲያትር የራሱ ግሩፕ ስላለው እዛ ውስጥ ግን በሜን አርት እና ኢንተርቴይንመንት ሲባል ሁሉንም አቅፎ የሚቀመጥ ነው እና ሰው ይሄንን ቪዲዮ ይሄ ኮርሱ ምንድነው ስራ ወዴት ሊሄድ ብሎ ሰው ሲያስብ ስለዛ መንገድ የሚጎትታቸው ነው። ይሄኛው መንገድ ጎትተኛኛው መንገድ ጎትተኝ ተብሎ በፍላጎታቸው እንዲሄዱ የሚደረግ ነገሮች ናቸው። ይሄ የዛሬ ስለ አርትና ኢንተርቴይንመንት ኢንዱስትሪ ትንሽ እናወራለን። ሰው በእድሜው 18-19 ከደረሱ በኋላ ሃይ ስኩል ከጨረሱ በኋላ ከዛ ወደ ስራ ያስባሉ። ስራ አንዲሳይድድ ይባላል። ማለት ገና አዲስ ናቸው ወይንም አንዳንዶቹ ደግሞ በስራ ውስጥ ብዙ አመት ቆይተው ይሄን ስራ ቀየር አድርጌ ሌላ ስራ መያዝ አማረኝ የሚሉ አሉ። እነሱ ምን አለ እዛ ውጭ ብለው አየት አድርገው ፍላጎታቸውን ወደ አንድ ዳይሬክሽን የሚጎትታቸው መንገድ ለማየት እና ለማቅረብ ነው። እዚህ ጋር የተለያዩ ስራ እንዳሉ የሚናገር ነው። የኮርሱ አጭር ነው። ይሄኛው እያንዳንዱን ያቀፉትን አይነት ይሄ አርትና ኢንተርቴይንመንት ኢንዱስትሪ የሚባለው ያቀፈው የተለያየ ስራዎች አሉና ስለሱ ዛሬ ትንሽ እናወራለን። እና በክሬር ሲባል እንደዚህ ክሬር የሚባሉት እነዚህ ፕሪንሲፓላቸው የተለያዩትን አገሮች እነዚህ 16 አይነት ስራ ላይ ታወቁ ስራዎች አቅፎ የተለያየ ስራ አቅፎ የተቀመጡት እነሱን ማስተዋወቂያ ነው። እና እነሱ ውስጥ ገብተው ከዚህ አንድ ከዛኛው አንድ ከዛኛው አንድ ብሎ አንድ ስራ ለራሳቸው እንዲመርጡ ነው። እና አርትና ኢንተርቴይንመንት ኢንዱስትሪ የራሳቸው መጽሐፍ አላቸው። ትልቅ ነው። አርት ስንል ለብቻው ግሩፕ ነው። ኢንተርቴይንመንት ስንል ለብቻው ግሩፕ ነው። ምክንያቱም አርት ራሱ ለየት ያለ ካቴጎሪ አለው። ኢንተርቴይንመንት ስናስብ ከአርት ጋር ለየት የሚለው አሁን መርከብ መንዳት፣ ራሱን ሰው ሪላክስ ማድረጉ፣ የራሱን ሄዶ ቀኑ ሙሉ ሰርቶ ትንሽ ቁጭ ብሎ የሚያርፍበት ቦታ ደስ የሚያሰኘው ምን ይባላል። እና እነሱ ጋር ሲደርሱ በመጽሐፍ በማንበብ ሆነ የፊክሽን መጽሐፍ የልብ ወለድ መጽሐፍ ማንበብ ወይንም የተለያየ አሁን ሄዶ ሰርክስ መሄድ መርከብ ይዞ መንዳት አንዳንድ ነገር ሪላክስ የሚያደርገው መንገድ ነው። እሱ ኢንተርቴይንመንት ይባላል እና የራሱ ኢንዱስትሪ ነው። እነዚህ ሰውን ሪላክስ ማድረጊያን አያቃቅፉ የያዙ ኢንዱስትሪዎች ናቸው። ኦኬ እስካሁን ድረስ ሁለቱን ካቴጎሪ ጨርሰናል። የመጀመሪያው አግሪካልቸርን ከዛ ደግሞ አርክቴክቸርን ጨርሰናል። ከዛ አሁን አርት ላይ ከፍተናል። አርትና ኢንተርቴይንመንት ላይ ከፍተናል። ኦኬ ከ16 ነው ብያለሁ። ከዛ ቀጥሎ ደግሞ ጭማሪ 8 አሉ። አሁን ካየናቸው 8ቱ ጭማሪ እነዚህ 8ቶች አሉ እና ስለዛ ነው እነዛንም አቅፎ የተቀመጡ ናቸው። አሁን ደግሞ እዚህ ጋር የምንለው ምን ማለት ነው? አርት ምን ማለት ነው? ኢንተርቴይንመንት ለማለት ነው። እና ኢንተርቴይንመንት ዴፊኒሽኑ በዴፊኒሽን እንጀምራለን። ስለ አርት የሚለው alternative the art is the outline as the various branches of creative activities such as painting, music, literature and dance. branches ማለት ከዛፍ ላይ እያንዳንዱ ብራንች አለ። እሱ የተለያዩ ብራንቾቹ ናቸው ማለት ነው። ከዛ ከአርት ሲባል የተለያየ ብራንች አለ የራሱ ማለት ነው። እና ስለሱ ነው። እና ስለ ስዕል ብቻ አይደለም፣ ስክላፕቸር ይጨምራል። በእጅ ላይ የሚሰራ የሚያማምሩ ብርጭቆቹን ዲዛይኑን ምኑ ስንል እሱ አርት ውስጥ ይገባል። አርት 8 አይነት አርት አለ። አሁን ቀስ ብለን ትንሽ እናያለን ስለነዛ 8 አይነት አርቶቹን። ኢንተርቴይንመንቱም የራሱ ግሩፕ አለ አቅፎት የተቀመጠው፣ ስለሱም ትንሽ እናያለን። ከዛ አሁን ደግሞ ኢንተርቴይንመንት ምን ማለት ነው ትርጉሙ ይላል። for entertainment the esteemed dictionary describes it as the action of providing or being provided with amusement or enjoyment
አንድ ነገር አስደስቶን የሚውል አስቆን የሚውል ደስታን ልባችን ላይ የሚያስቀምጥ አይነት ነገር ነው እዛ ጋር ነገር እና ስለዛ የሚስብ ነው ያንን የማያክሱ ኢንተርቴይንመንት ይባላል እና እነዚህ ሁለቱ ሙዚክንም ይዟል ዳንስንም ይዟል ሁሉንም ቲያትርንም ይዟል ሁሉንም ስለያዙ በአርትና ሙዚየም ኢንዱስትሪ ነው አርትና ኢንተርቴይንመንት ኢንዱስትሪ ነው ሙዚየም ቢባል ለአርት ተዘጋጀ ነው ስዕሎችን ፎቶግራፎች ምኖችን እና በእጅ የተሰራ ስራዎችን የሚያመምሩ ነገሮች በአይን ሴንስ የምናደርግበት ኢንተርቴይንመንት ጋር ስንገባ አይናችንን የሚጓትት ጆሮአችንን የሚጓትት ሐሳባችንን የሚጓትት የተለያየ ፍላጎታችንን የሚጓትትና እንደዛ ብለን ልባችንን ስቅል አድርጎ አስደስቶ የሚያስቀምጥ ነገሮች ማለት ነው ኦኬ አሁን ደግሞ የምናየው ምን ማለት ነው አርት ማለት ነው አርት የራሱ 8 አይነት ካቴጎሪ ያቀፈው ነገር አለና እነዚህ ናቸው አርት የሚባሉ በአርት ግሩፕ ውስጥ የሚቀመጡት የመጀመሪያው ፔይንቲንግ ነው ፔይንቲንግ ኢንክሉዲንግ ድሮይንግ and ፎቶግራፊ ነው ፔይንቲንግ በስዕል ብቻ ሳይሆን በፎቶግራፍ የሚያነሱት ሁሉ እሱ ውስጥ የገባ ነገሮች ናቸውና አርት ብለን የሚያዙ ነገሮች ናቸው እና በአርት ስንል ለየት ያለ በዛ ያለ ነው እና ስለ አርት ስክላፕቸር የሚባል አለ ስክላፕቸሮች ራሳቸው ደግሞ እነሱም ኢንስቶሌሽን ማለት ስክላፕቸሮችን ውጭ አስፋልት ላይ የሚቀመጡ በር ላይ የኦፊስ በር ላይ የሚቀመጡ ኮሌጅ በር ላይ የተለያየ ቦታ ጋር የሚያስቀምጧቸው ስክላፕቸር አለ እነሱንም ኢንስቶል ማድረግ ነው እና እሱንም አርቲስቱ እንዴት አድርጎ ማስቀመጫውን ራሱ አሳምሮ ያስቀምጣል እሱ አርቲስቲክ ነው ስለዚህ ከዛ ደግሞ ቲያትር አለ እሱ ድራማ ነው የሚያስቅ ነገሮች ሰዎች ሲያወሩ ሰዎች ተሰብስበው እየሰሙ ይስቃሉ ምን ይላሉ እሱ ፐርፎርማንስ ይባላል ድራማና ፐርፎርማንስ እና ሙዚቃ ሰው ሲዳንስ ያሉ ሰዎች ሲዘፍኑ ያሉ ሰዎች ሲያሾፉ ይሰማሉ እና ድራማ ታሪክ ሲነግሩ በድራማ እሱ የተለያየ ነገር ያካል ከዛ ደግሞ እዚህ ውስጥም የተገባ አሁን አርክቴክቸር ይባላል አርክቴክቸር ማለት የቢልዲንግን ዲዛይን የሚያደርጉ ሰዎች እነሱም አርቲስቲክ ይባላል እና የአርት የእያንዳንዱ ቢልዲንግ የራሳቸውን የሚያሳይ ነው የእነሱን ዲዛይን የሚያሳይ ነው የኢንጂነሪንግ አርክቴክቸራል ኢንጂነሪንግ የሚባሉት ሰዎች የእነሱን ዲዛይን የሚያሳይ ነው ብሪጅ ብታዩ ቢልዲንግ ብታዩ እና ሁሉ ነገር ዲዛይን የሚያደርጉት እነሱ ናቸው ፊዚክስ ብትዩ አንዳንዶቹ ኢንጂን ዲዛይን አረፍ ይላል ከአርክቴክቸር ጋር ሲያሾፉ ግን አርክቴክቸራል ናቸው አርት ውስጥ የሚቀመጡት ከዛ ሚውዚክ አለ ዳንስ አለ እሱም አርት የሚባል ውስጥ የተቀመጡ ናቸው ስለዚህ ቅድም እዛ ጋር ቲያትርና ሚውዚክ ሲል እሱን አወጣሁት እና እዚህ ጋር በአርት ውስጥ ስለተያዘ በኢንተርቴይንመንት ስለተያዘ ሁለቱም ቁጭ የሚል ስለሆነ ተውኩት የሚቀጥለው ሊትሬቸር ማለት የልብ ወለድ ታሪኮች የሚነግር ነው እና የሚያስብ ታሪኮች ምናምን የሚነግር እሱ ለአርት ውስጥ የሚቀመጥ ነው ከዛ ደግሞ ፊልም የሚሰሩ አክተሮቹ እንደዚህ ብለው እነሱን አክት አድርገው ሰዎችን ኢንተርቴን ሲያደርጉ እሱም አርት ውስጥ የሚገባ ነው የመጀመሪያው ግሩፕ እዚህ ጋር የምታዩት ፔይንቲንግ ነው ፔይንቲንግ ስንል ሰዎች የተለያየ ከልባቸው ያለውን የሚስሉት እዚህ ጋር በዓለም ላይ በጣም ውድ እነዚህ ሶስቱ በዓለም ላይ ውድ የሚባሉ ናቸው በሚሊዮን ዶላር የሚሸጡ ከሚሊዮን ዶላር ውስጥ የሚሸጡ አርቶች ናቸው እና ትላልቅ አርት የሚባሉት እነዚህ ናቸው እና የሰው እንደዚህ በሰውን አይን የሚጎትቱ የሰውን አይምሮ የሚጎትቱና የሰውን ፍላጎት የሚስቡ ስለሆኑ አርት እሱ ነው ስለ ኢንተርቴን ሰውን ኢንተርቴን የሚያደርጉ ናቸው እነዚህ ደግሞ ፎቶግራፊና ስክላፕቸርን አብሬያለሁ እዚህ ጋር ሁለት ስክላፕቸር ሰርቻለሁ ሁለት የታወቁ ትላልቅ የሚያስቁ ስክላፕቸር አንዱን አደናቅፎ ሲጥለው ያያል እዚህ ጋር የመጀመሪያው እዚህ ጋር ስክላፕቸር ደግሞ ሲጎትት ነው እና በቪዥኑ ስታዩ እግሩ ትልቅ ይመስላል እንደዚህ ሲጎትት እንደሱ ነው
ከዛም በላይ ደግሞ በፎቶግራፍ ልብ የሚስቡ አሉ። እነዚህ ፎቶግራፎች ናቸው። እዚህ ጋር የመጀመሪያ ጊዜ ዓለምን ከጨረቃ ላይ በሳተላይት ላይ ብሎ ፎቶግራፍ ሲያነሳልን እና ይሄን ትመስላለች ዓለም ብሎ ይሄን ፎቶግራፍ ሲሰጠን እንደዚህ አይነት ፎቶግራፎች የሚስቡ ፎቶግራፎች እነዚህ አርቲስት ዓለም በአይናችን ማናያቸው ቦታዎች ሰዎች ሄደው ያዩትን ቦታዎች ፎቶግራፍ አንስተው ሲያቀርቧቸው እንዲህ ሳይሆን የሚያማምር አድርገው ሲያቀርቧቸው እነሱ የሚስቡ ነገሮች ናቸው። እነዚህም አርት ናቸው። የሚቀጥለው ደግሞ አርክቴክቸራል አርት የሚባለው ጋር እናያለን። ትንሽ አርክቴክቸራል አርት ስንል የነሱን ትልቅነት የነሱን አርቲስቲክነታቸው እዚህ ጋር ብታዩት ብርጭቆ ይመስላል ይሄ ቢልዲንጉ። ከላይ የፐርፊውም ቦትል ይመስላል። የድሮ ጊዜ ፐርፊውም ቦትል ክሪስታል በክሪስታል የተከበበ ነው እና እዚህ ጋር ብታዩት ቦትሉ ራሱ የሆዱ ጋር ዲዛይኑ ራሱ የሚያምር ነው እና ይሄ ደግሞ እዚህ ጋር የምታዩት የቦት ይመስላል መርከብ ላይ ያለ ውሃ ቢልዲንጉ ራሱ እና እንደዛ ነው። እነዚህ ቢልዲንጎቹ የተለያዩ ቢልዲንጎቹ በተለያየ ሰው ነው የተሰራ በተለያየ ዲዛይን ነው ግን አርት ነው። እሱም አርክቴክቸራል አርት ይባላል። ኦኬ ከዛ ደግሞ አሁን ደግሞ ፔንቲንግ ላይ እንሄዳለን። በዳንስ እና ፔንቲንግን አብረን ዳንስም አርት ነው የሚባለው ግን ዳንስ ላይም በፔንት ሊሆን ይችላል እንደ ስዕል መሆን ይችላል። ምክንያቱም እያንዳንዱ ሙቭሜንቱ ራሱ እሱ ስዕል ይሆናል እሱ ራሱ እንትን ይሆናል አርት ይሆናል ኢንተርቴንመንት ውስጥ ይገባል። ኦኬ ከዚህ ቀጥሎ የምናወራው ደግሞ የሚቀጥለው ላይን ስለ ኢንተርቴንመንት ኢንዱስትሪ የተለያዩትን ኢንተርቴንመንት ኢንዱስትሪ ነው። እነዚህ የመጀመሪያ 9 ኢንተርቴንመንት ኢንዱስትሪ ውስጥ የሚገኙ አቅፏቸው ቁጭ ያለ ናቸው። አንደኛ ሙቪስ ነው። በቁጭ ብለን አሁን እዚህ ጋር እንደምናወራው ይሄ መንገዱ እንደ ሙቪ ማቅረቢያ መንገድ ነው እና ሰዎች እንደዚህ ብለው ታሪክ ይነግራሉ። እሱ ሙቪስ፣ ከዛ ቲቪ ሾውስ፣ ከዛ መጽሐፎች ቡክስ፣ ቪዲዮ ጌምስ ቁጭ ብሎ መጫወቱ እሱ ራሱ ኢንተርቴንመንት ነው የሚባለው። እሱም ኦፕን ማይክ ናይት ማለት ሰው ቁጭ ብሎ ማይክ ይዞ ጆክ ይነግራል፣ ድራማ ይሰራል፣ ይዳንሳል፣ ሰውን ኢንተርቴን ያደርጋል። እሱን ስፖርት ኢቨንትስ ስፖርትም ኢንተርቴንመንት ውስጥ ነው የሚገባው። ሄደን እግር ኳስ መጫወት ምን ማለት እሱ ኢንተርቴንመንት ነው። ኮሜዲ ክለብስ አሁን ቅድም እንዳልኩት የሚያስቁ ታሪክ የሚነግሩ ሰዎች። ሰርክስ ማለት ሄደን እንደ ዙ አይነት ነገር ነው ግን ከአንድ ቦታ ወደ አንድ ቦታ የሚሄዱ ናቸው እና እዛ ጋር ሄደው አክሮባት ይሰራሉ ምን ይላሉ እሱን ኢንተርቴንመንት እሱን የሚያደርጉ ናቸው። ቲያትር፣ ከዛ ካርኒቫልን እንደ ሰርከስ ነው ግን ከአነስ ያለ ነው። ኦኬ የሚቀጥለው 10 ደግሞ እነዚህ ናቸው እና እነዚህን 20 አቅፎ የተቀመጠ ነው ኢንተርቴንመንት ሲባል። ከዛ ማጂክ ሾው የሚባል አለ፣ ኮንሰርት የሚባል አለ ዘፋኞች የሚሄዱበት፣ ፉድ ፌስቲቫል የሚባል አለ ሰዎች እየሄዱ ምግብ ከተለያየ ካልቸር የሚቀምሱበት፣ ሾፕ ፌስቲቫል የሚባል አለ። ከዛ ትራቨል የሚባል አለ ከሰዎች ከሌላ ሀገር መጥተው እዚህ ሀገር መጥተው እዚህ ሀገር ያለውን ነገር የሚያዩበት። ሮድ ትሪፕ የሚባል አለ ከአንድ ከተማ ወደ አንድ ከተማ ሄዶ ሆቴል አድሮ ሪላክስ ቦታ አግኝቶ እዛ ጋር ውሎ መምጣት። አሚዝመንት ፓርክ የሚባል አለ መንሸራሸሪያ የተለያየ መንሸራሸሪያ ነገሮች ያስቀምጡበት እና እዛ ጋር ሄደው እዛ ቀኑ ሙሉ የሚመጡት። ፔት ሾው የሚባል አለ እንስሳዎችን ሄደው የሚያዩበት ቦታ። ኤክስትሪም ስፖርት ኤንድ ሪክሬሽናል አክቲቪቲ እነዚህ የሚፎካከሩ ስፖርትን አይነት እነሱም ጋር የሚሄድ ነው። ከዛ እና ኤኒቲንግ ማለት ምንም አይነት ነገር ሪላክስ አድርጎን እንጆይ የምናደርግበት መንገድ የሚሰጠን ከሆነ እሱም ኢንተርቴንመንት ይባላል እና እነዚህን 20 ያቀፈን። ከዚህ ቀጥሎ ቪዲዮ እናያለን። እዚህ ጋር ቆማለሁ። አሁን ደግሞ ቪዲዮ ልናይ ነው ስለ በዓለም ላይ የሚያማምሩ ቦታዎች በጣም ኢንክሬዲብል የተባሉ ቦታዎችን እናያለን። ሰዎች
ኢንተርቴይንመንት የሚለው አይናችን የሚጎትት ጆሮአችን የሚጎትት ሐሳባችን የሚጎትት እና እነሱ አይነት ቦታዎችን ምን የታሉ ባለም ላይ ምን አይነት ነገሮች አሉ ምክንያቱም እነሱ ፎቶግራፍ ማንሳት እነሱ ማቅረብ ኢማጂን የምናደርገውን ትልቅ እንዲያደርጉታል እና ኤክስፔክቴሽናችንን ተለቅ ይላል World is still very much a mystery to even the most traveled peoples. ዓለም ላይ ብዙ ትራቭል አረገን ቢሉ ሁሉ ነገር ያላዩት ቦታ አለ ብዙ ማያውቁት ነገር ብዙ አለ ሚቲካል ፕሌስ አሉ በዓለም ላይ ብዙ ሚቲካል ማለት በየውሸት ቢመስሉ እና በፊክሽናል ካራክተር የሚመስሉ በፊልም ላይ ብቻ የሚያቀርቧቸው በኮምፒተር አዘጋጅተው የሚያቀርቧቸው ግን የሌሉ ቦታ የሚመስሉ እንደዚህ ጋር ይሄንን ሳይሆን ዳመና ውስጥ የቆሙ ይመስላል ዲሳይት እና ራሱ ዳመና እና ተራራ የተነካካ ይመስላል የሚያማምር ነገር Some of which we'll be showing you today. These beautiful locations are so enchanting and magical, it's overwhelming to the human eye. አይን ማያምነው አይን ራሱ ሳይው እንዴ ብሎ የሚያደናግጥ አይን ነገር ነው እና የሚያማምሩ ነገር And hard to explain them in mere words and pictures. But we're going to do our best anyway. Here are the 12 places so እነዚህ 12ቱ ቦታዎች ናቸው በዓለም ላይ ቆንጆ የሚባሉ mythical. Number 12, cliffs. 12ኛ በቁጥር 12ኛ ከዛ ወደ ታች ወርዶ አንደኛ ይላል of Moher, Ireland. እዚህ ጋር ሞሄራ አይላንድ ላይ ነው You might know them better as the cliffs of insanity from the ክሊፉ በገመድ ነው እየተጎተተ የሚወጣ ልክ እንደ ኢትዮጵያ ተራራ ያለው ቤተክርስቲያን እንደሱ ነው 1987 film The Princess Bride. But this seaside wonder is actually located on the shores of Ireland, stretching for 5 miles along the Atlantic coast. 5 miles ረጅም ነው The 400-foot-high cliffs offer one of Ireland's most breathtaking views. What makes these ይሄ ክሊፉ ከውሃ ጎን ነውና በጣም የሚያምር ነው cliffs even more unique and magical is the local wildlife that calls them home. Those with a love of birdwatching. እዚህ ጋር በጣም ከዛም በላይ የሚያሳምረው ወፎች ስላሉ እዛ አካባቢ የተለያዩ አይነት ወፎች Watching will be spoiled here, as the area is home to over ወፍ ማየት የሚወዱ ሰዎች እዛ ጋር መጥተው ቁጭ ብለው ወፎች ማየት ይችላሉ ቀን ሙሉ over 3,000 colorful bird species. እዚህ ጋር 3000 አይነት ወፎች አሉ እዚህ ጋር የሚኖሩ እዚህ ክሊፍ ላይ የሚኖሩ And Number 11, Salar de Uyuni. 11ኛው Salar de Uyuni ቦሊቪያ ውስጥ ያለውን ነው የሚያነግረን Bolivia, stretching across 4,050 miles. 4,050 miles ረጅም ነው እና ይሄ የሳልት ሌየር ይባላል የሳልት መሬት ነው በሶልት አንድ ጊዜ በድሮ ጊዜ የኦሽን ነበር የኦሽን ውሃ የሚኖርበት ነበር ኦሽኑ ሲደርቅ ጫውን እዛ ጋር ተውታልና በጫው ያለበት ነው ኢትዮጵያ ማላት የራሷ የጫው መሬት This beautiful reflective surface is considered one of the most extreme and remarkable landscapes in all of South America. ይሄ ሳውዝ አሜሪካ ውስጥ የሚኖር የጫው መሬት ነው And perhaps even on planet Earth. Salar de Uyuni is the world's largest salt flat. It was created ይሄ ሶልት ፍላት ይሉታል በዓለም ላይ ትልቅ ሶልት ፍላት የሚባለው ቦታ ነው from prehistoric lakes that evaporated millions of years ago. This mythical ከድሮ ጊዜ ውሃው ኢቫፖሬት አረገና መሬት ጫውን እዛ ጋር የተቀመጠበት መሬት ነው አይደል location attracts millions of tourists and visitors from all across the world. ይሄ ቱሪስት አትራክሽን ነው መሬቱ ኢትዮጵያም እንደዚህ አይነት የጫው መሬት አላት ሶልት ፍላት የሚባል ቦታ አላትና የሰዎች እሱን ላይ ከተለያየ ዓለም እሱን መሬቱን ላይ ይመጣል Each year who see
Number 10. Lake Retba, Senegal. አስረኛው ደግሞ ሌክ ሬትባ ነው ሴኔጋል ውስጥ ነው This vivid pink lake known as Lake Retba lies just an hour away from Senegal's capital and will catch anyone's eye right away. The lake is just barely separated from the Atlantic by a couple of sand dunes, which is what gives the lake its high salt content. ይሄ ሃይ ሶልት ኮንቴንት አለ በጨው የተዘፈዘፈ ነውና በጣም የሚያምር ቦታ የሚባለው በአለም ላይ ይሄ ነው አንዱ ሌክ ነው This salt content attracts a type of bacteria called Dunaliella, which is what gives the lake its unique coloring. ቀለሙን ፒንክ የሚያደርገው ባክቴሪያ እዛ ውስጥ የሚኖሩ ባክቴሪያ እና ቀለሙ ራሱ ፒንክ ነው እና ያምራል እዚህ ፒንክ ሶልት የሚባል አለ ከማዳጋስካር የሚመጣና እነሱ ከነሱ አካባቢ የሚኖሩ ጨዎች ናቸው The coloring becomes Number 9. Los Lajas Sanctuary. Number 9 ደግሞ ሎስ ላሃ ሳንክቹዋሪ የሚባል ኮሎምቢያ ውስጥ የሚገኝ ቦታ ነው Colombia. If Los Lajas Sanctuary looks magical, it's because miracles inspired it. In 1754, a young girl was cured of her deafness right here after seeing the Virgin Mary's image on the rocks of the gorge. እነዚህ ክርስቲያን ናቸውና አሜዚንግ የሚሉት ማርያምን አዩአት እና አንዷ ልጅ ታማ ነበረ ኪውር ሆነች አለ And later, a blind man regained his sight too. አንዱ ደግሞ ብላይንድ ነበረ ኪውር ሆነና ይሄ የጸሎት ቤት ነው Honor these series of miracles, the people built this 1949 neo-Gothic basilica. ከመስራታቸው በፊት ይሄንን ቦታ እነዚህ ሁለቱ ኪውር ስለሆኑ አንዱ ብላይንድ የሆነው ኪውር ሆነች እና እነሱ የታመቹ ልስትድን እነሱ ይሄንን ቤተክርስቲያን ሰሩት ይዘን And it remains a pilgrimage site to this day. አሁን ፒልግሪሜጅ ሳይት ነው በእንደ ኢትዮጵያ እንደ ካንድ በመስቀል ብለው ቸርች ጋራ ተሰብስበው አንድ ቸርች ጋራ ሄድ ተሰብስበው እንደሚያደርጉት እነዛም ፒልግሪሜጅ ያደርጋሉ በአመት አንዴ የሚሄዱበት ቦታ ነው Number 8. Rainbow Mountains, China. ስምንተኛ ደግሞ ሬንቦ ማውንቴን ቻይና ነው The mythical Rainbow Mountains of China within ይሄ በቀለሙ ጅንጉርጉር ነው የሚያምር ነው ሬንቦ ይሉታል እንደ አረንጓዴ ቢጫ ቀይ ሰማይ ላይ የሚቀባለ እንደሱ አይነት ሬንቦ The Zhangye Doxiad Landform Geological Park are a geological wonder of the world. ይሄ ጂኦሎጂካል ወንደር ነው የሚባለው ሰዎች ጂኦሎጂ የሚያጠኑት ሰዎች ባዩት ቁጥር የሚጓጉት ነገር ነው እነሱ ይሄን ማጥናት የሚፈልገው የሚሉት አይነት ነው These አተኛ ደግሞ ማሪን ሌክ ካናዳ ውስጥ የሚገኝ ነው Canada. Set in the rugged valley of Canada's 10 peaks is Moraine Lake, a place surrounded by mountains, waterfalls, and rock piles. እዚህ ጋር በማውንቴን በዋተርፎል እና በሮክ ፓይል ማለት በድንጋይና በተራራና በውሃ ከሪቨር የሚመጣ ውሃው የሚሰረጨው ውሃ ጋራ እነሱን ሶስቱን ያቀፈ ነው Creating a scene so stunning, it almost seems unreal. The lake ይሄ ራሱ በአይን ላይ በጣም የሚያምር ሆኖ የሚጓትት አይነት ነው ቀለሙ ራሱ የውሃው ቀለም ራሱ የሚጓትት lake's waters are the most magical color, a vivid shade of turquoise that changes ይሄ የቪቪድ ሺት ማለት የተዘረጋ አንሶላ አይነት ሺት እና ተርኮይዝ ማለት ሰማያዊ የሚያምር ሰማያዊ እና እንዲህ ስታዩት በጣም ቆንጆ አይነት ነው የሚብጭልጭ የሚል እንደ ዳይመንድ አይነት changes in intensity through the summer as the glaciers melt. It's ይሄ ቀለሙ ኢንቴንስ ይሆናል ማለት በጣም ያምራል ማማሩ በጣም ከፍ ይላል በሰመር ሞቅ ሲል brilliant blue-green color is a result of light refracting off fine particles of rock in the glacier run. ግሌሸሩ ላይ የሚያጥባቸው ድንጋዮቹ እዛ ውስጥ ገብተው ብልጭልጭ ሲሉ ያምራሉ ይባስ መሬቱ ውሃው ራሱ ያምራል off, which flows into the lake.
Because it's at an elevation of 6,183 feet, the lake doesn't begin to melt until June. ኤሌቬሽኑ ከፍ ያለ ቦታ ስለተቀመጠ ወደ ከፍ ያለ ቦታ ስለተቀመጠ እስከ ጁን ድረስ አይቀልጥም በረዶ. Which is when water levels rise and its magical color peak and make for some pristine photography. የዛን ጊዜ ጁን አካባቢ ቀለሞቹና እነዚህ ብልጭልጭ የሚሉ ስለምብቅ ሲሉ ፎቶግራፍ የሚወርዱ ሰዎች ለነዚህ ቦታ እንደዚህ ይጓትታል. Number 6. Huacachina, ስድስተኛ ደግሞ ሃኳቺና Peru. If you didn't think paradise could exist in the middle of nowhere, ይሄ in the middle of nowhere ማለት በሳንድ ተከቦ መሀከል ላይ ጋርደን የተቀመጠ ቦታ ነው. then check out this Peruvian desert oasis 5 hours south. ኦኤሲስ ይሉታል. ኦኤሲስ የሚባለው በዴዘርት ውስጥ የሚገኙ ትናንሽ አረንጓዴ ቦታዎች ናቸው. እነሱ ኦኤሲስ ይባላሉ. ይሄ አንዱ ኦኤሲስ ነው. Of Lima. Huacachina is a tiny village with green waters at its center, forming the Huacachina Lagoon, ringed by palm trees and ላጉን አለ እዚህ ጋር እንደምታዩት እዚህ አረንጓዴ ውሃ እዚህ ጋር የምታዩት እሱ ላጉን ማለት እንደዚህ የተከበበ ውሃ ነው. እሱ ጋር ከሱ አካባቢ የሚኖር ከተማ ነች. Number 5. Northern Lake Baikal, አምስተኛው ደግሞ ኖርዘርን ሌክ ባልካል ነው. Russia. If you thought ራሽያ ደግሞ ለብዙ ወር በበረዶ የተከበበ ነው እና በአመት ሙቀት የሚመጣው በእጅ የሚቆጠር ሳምንቶች ውስጥ ናቸው እንጂ በብዛት ጊዜ በበረዶ የሚኖር አገር ነው. thought the Huacachina Lagoon was something, then Lake Baikal is going to blow you away. Located in ይሄ ሌክ ባካል ይባላል ራሽያ ውስጥ የሚገኘው. Russia, it is considered the largest lake by volume in the entire world. ይሄ the largest lake ይባላል በዓለም ላይ ትልቁ ሌክ ነው ግን በብዛት ጊዜ ፍሪዝ አድርጎ የሚኖር በበረዶ. And also the deepest. It is also the oldest lake in the world. ወደ ታች ደግሞ ወደ መሬቱ ርዝመቱ እሱ ራሱ ዲፕ ይባላል በጣም ረጅም ነው. World, home to 1,800 endemic plant species and evlock and 18,000 አይነት የተለያዩ ፕላንት ቀዝቃዛ አየር የሚወዱ ፕላንትን የያዘ ነው. more incredibly, it holds 20% of the world's fresh water supply. 20% የሚባለው 20% በዓለም ላይ የሚገኘው ፍሬሽ ዋተር የሚባለው እዛ ሌክ ውስጥ ነው የሚገኘው. It's no wonder UNESCO named it a World Heritage Site back in 1996. The lake is situated in south-central Russia, very close to the South Central Russia አካባቢ የሚገኝ ሌክ ነው. Mongolian border and represents an unspoiled beauty locals. ይሄ unspoiled beauty ይሉታል. ውሃው ፍሪዝ አድርጎ ከላይ ስኖ ተቆልሉበት እንዲሳዩት አረንጓዴ ማከለ ዳይመንድ የያዘ ይመስላል. ያምራል. Referred to as the Sacred Sea. And we'd have to agree with that nickname. ሰው ማያውቀው ሲ ብሎ ነው ሲክሬት ሲ ብሎ ነው ስሙን የሰጡት. Number 4. Nika Mine, Mexico. አራተኛው ደግሞ ናይካ ማይን የሚባል አለ ሜክሲኮ ውስጥ ነው. ማይን ማለት ቆፍረው እቃም ጎልድ ዳይመንድ ኦይል ኮፐር ምናምን ማይን ያደርጋሉ እና እዛ ቆፍረው የሚያወጡበት መንገድ ነው ከተማ ማለት ነው ቦታ. Mexico. If you're into trippy places, then here's a hidden gem you should definitely visit when ይሄ ደግሞ የተደበቀ ጂም ነው. መታችሁ ማየት ሰው ማየት ያለበት ቦታ ነው. Mexico. This stunning crystal cave known as Nika Mine is situated in Chihuahua, Mexico, and extends up to 985 feet below surface. ይሄ ሜክሲኮ ውስጥ የሚገኝ የሚያምር ማይን ነው. The crystals are said to have been formed by underground እነዚህ ነጫጮቹ የምታዩት ክሪስታል ናቸው እና
በክሪስታል ናቹራል ክሪስታል ሰው የሰራው ክሪስታል አለ በብዛት ጊዜ ላምፕ አድርገው ማብራት ላይ ሰቅሉት ነበር በድሮ ጊዜ አሁን ክሪስታል ሲባል አንዳንድ ጊዜ ክሪስታል ቦል ምናምን አለ ይሄ ግን ናቹራል ክሪስታል ነው Number 3, Arashiyama Bamboo Grove. ሶስተኛው ደግሞ ኤሪሺያማ ባምቡ ግሮቭ ነው Japan. ጃፓን ውስጥ የሚገኝ ነው The Arashiyama Bamboo Grove ይሄ ነው ባምቡስ በድሮ ጊዜ ኢትዮጵያ እንደ ባር አድርጋ መስታወቱ ላይ መስታወቱን ትላልቅ ወፎች እንዳይገቡበት ይጠቀሙት ነበር እንደ ባምቡስ is one of Kyoto's top sites, and for good reason. ኪዮቶ የሚባል ጃፓን ውስጥ ሰዎች በጣም ቱር የሚያደርጉት ቦታ ይሄ ነው በጣም ስለሚያማምሩ Standing amid these soaring stalks of bamboo is like being in a whole other world. እንደዚህ ሲያዩት ባምቡ ራሱ በጣም ረጅም ስለሆነ እንዲህ ሲያዩት ያምራል Sadly, there are no bamboo eating pandas to be seen እዛ ደግሞ እዛም ሀገር ፓንዳስ አላቸው እነዚህ እንስሳት ጫካ የሚኖሩ እንስሳት in Arashiyama. But the walking paths that cut through the groves make for an otherworldly walk or bicycle ride. They are particularly attractive when there is a light wind, and the tall bamboo stalks sway gently back and forth. ንፋሱ ሲያነቃንቃቸው እና ድምጽ ይሰጣሉ እነሱ ይዛን ጊዜ በጣም ደስ ይላል እዛ አካባቢ መጣው And that's number 2. ሁለተኛ Victoria Falls. ቪክቶሪያ ፎል እንደ የኢትዮጵያን አባይ ፎል አይነት እንደሷን ቪክቶሪያ ፎል አላቸው Now, it may not look exactly like the imaginary waterfall in the picture, but the real-life Victoria Falls presents a spectacular sight of awe-inspiring beauty. እነዛ ያንን ፎል ከሩቅ ማየቱ ጭሎ ከአንድ ቦታ ላይ ከሩቅ ማየቱ እሱን በአይን ይጓትታልና ሰው የሰው ልብ ይጓትታል And grandeur that would have landed them on today's list either way. Located on the Zambezi River, these magical ይሄ ዛምባዚ ሪቨር ላይ የሚገኝ ነው falls form the border between Zambia and Zimbabwe. ይሄ ደግሞ ዛምቢያ እና ዚምባብዌ የሚገኙ ውሃ ዋተርፎል ነው The Kololo tribe who lived in the area in the 1800s described these falls as Mozi a Tonya, which translates to the smoke that thunders. It's እነዚህ የምታያቸው ይሄኛው ደግሞ ዛምቢያ የሚገኙ ናቸው እና the smoke ይሏቸዋል the smoke ምክንያቱም እዚህ ጋር ውሃው ሲትን ስሞክ ይሰራል ውሃው መሬት ሲነካ ሲጋጭ ከመሬት ጋር ሲጋጭ ስሞክ ይሰራል One, Grand Prismatic Spring, Wyoming. ይሄ ደግሞ ዋዮሚንግ ግራንድ ፕሪስማቲክ ስፕሪንግ የሚባለውን ውሃ ነው የሚያሳየው ዋዮሚንግ አሜሪካ ውስጥ የሚገኝ Yellowstone National Park in Wyoming is in and of itself one of the most beautiful places on the planet. But without a doubt, its most mythical and inspiring feature is the Grand Prismatic Spring. The unbelievable colors on its beach. እና ይሄ ስፕሪንግ ላይ አካባቢው ያለውን ቀለሙን ይቀያየራል እንዲሳያዩት ያምራል